Thank you.
ፍቅር የነገሮች ሁሉ መጨረሻ ነው። ሰው መንፈሳዊ ሕይወት አድጎ የሚሆነው የፍቅር ሰው ነው። እኔ በኋላ ትላለህ፣ እኔ ሙሌ አንሳ፣ እኔ ሙሌ አንሳ፣ አንቺም ሊሊ በቀለ፣ አንቺም ሊሊ በቀለ፣ ሙሌ አንሳ። ዛሬ ጀምሮ ሴቤታ መገለጅ ድረስ ደስታና በመዘን ጊዜ ማግኘትና በማጣት ጊዜ ይወድሽ ይወድሽ ይንከባከብሽ ይከብረ ለአንቺ ብቻ ጣማ ይሆንልሽ ጣማ ይሆንልህ በእግዚአብሔርና በቅዱሳን ፊት የቃል ኪዳን ባልሽ ነው። Thank you.
መኖሪያዬ ነህ ጌታ